አሰላሙ አለይኩም ወረህመቱ ላይ ወበረካቱ የቅዱስ ቁርአን ቋንቋ ና ማንነትን ጠብቆ ማቆየት የሚል ይሆናል የዚህ ሳምንት የአርበ ቀንዲስ ኩራችን አርእስት ምስጋና ሁሉ በተከበረው መጽሀፉ ኪታቡ ን ፉስለት አያቱ ቁርአንን አረቢየን ሊቆውሚ ያዕለሙን ላለው ለዓለማቱ ጌታ ላላህ ይገባው የአንቀጻ ትርጉም አንቀጾቹ የተብራሩ የሆኑ መጽሀፍ ነው አረበኛ ቁርአን ሲሆን ለሚያውቁ ህዝቦች የተብራራ ነው ማለት ይሆናል አጋሪ የሌለው ብቸኛ አላህ እንጂ የሚገዙት አምላክ እንደሌለ ሰይዳችን ሰይዳችንና ነቢያችን መሐመድ አለ ሰላቱ ወሰላም እሱ ባሪያና መልእክተኛ በመሆናቸው እመሰክራለሁ ጌታችን ሆይ ምህረት የዝህነት ሰላም ሰላምህና በረከትህ እርሳቸው በቤተሰቦቻቸው በባልደረቦቻቸው እስካለ ተቂያማ ቀን ድረስ በመልካሙ መንገድ ለተከተሏቸው ሁሉ አውርድ ከዚህም በመቀጠል ቋንቋ ፍችንና ባልን እያዘለ ቁስ ነው እንዲሁም ማንነት ለማቅረጽ ዋነኛው እና አንደኛው መዋቅር እንደሆነ ይታመናል የግለሰቦችን ማንነት በመገንባትም ሰፊ አስተዋጽኦ አለው ሁለት ቋንቋዎችን መናገር የሚችል ሰው ሁለት ባህሎችን እንዲሁም ሶስት ቋንቋዎችን መናገር የሚችል ሰው ሶስት ባህሎችን ያካተተ ይሆናል እሱም በርካታ አእምሮች ያበረከቷቸውን እውቀቶች መቅሰም ይችላል ይሁንና አንድ ሰው የአፍ መፍቻ ቋንቋው ማንነቱ ን ማንነቱን በመገንባት ዘርፍ ያለው ተግባርና ታላቅ አስተዋጽኦ ተለዋጭ የሌለው እንደሆነ ይታመናል ያፍ መፍቻ ቋንቋ መስጢር መገንዘብ የማያልችል ሰው የወገኖቹን ባለው ምንነት ማወቅ አይችልም እንዱም በግልጻዊ መንገዶቹም የመጓዝ ብቃት አይኖረውም። ያረበኛ ቋንቋ ከሌሎች ቋንቋዎች እጅግ በጣም የተለየ ነው አረበኛ ቋንቋ የተከበረው ቁርአንና የነብያዊ ፈረጎች ቋንቋ እንደሆነ ይታወቃል ይህ ቋንቋ በአቀፈው ዝርዝር እንዲሁም በቋንቋው ምስጢሮችና በርቱ ገጽታዎቹ የነቢያችን አለ ሰላት ወሰላም ታላቅ ተአምር ነው አላህ ስብሓን ወተላ ይህን ጉዳይ በሚከተለው አንቀጽ ጠቅሶታል እኛ ፍቹን ታውቁ ዘንድ አረበኛ ቁርአን ሲሆን በእርግጥ አወረድ ነው እንዲሁም በሌላ አንቀጽ እንደዚሁም አረበኛ ቁርአን ሆኖ አወረድ ነው በሌላም አንቀጽ መዛባት የሌለበት አረበኛ ቁርአን ሲሆን አብራራ ነው ሊጠነቀቁ ይከጀለልናል አሁንም በሌላ አንቀጽ እንደዚሁም የከተሞች ት የሆነችውን የመካን ሰዎች በአካባቢዋም ያሉትን ልታስፈራራ የመሰብሰቢያንም ቀን በእርሱ ጥርጣሬ የሌለበት ሲሆን ልታስተነቅቅ አረበኛ የሆነን ቁርአን ወደ አንተ አወረድ በሌላም አንቀጽ እንደዚህ ይላል ግልጽ በሆነ አረበኛ ቋንቋ አወረድ ነው አሁንም እንደዚህ ይላል ቁራችሁ በውስጡ ያለበትን መጽሐፍ ወደ እናንተ በእርግጥ አወረድን አታውቁምን አላህ ስብሓን ወታላ አረባዊ ልሳንና ከአእምሮ መካከል ያለውን ግንኙነት እንዲህ በማለት ገልጾታል እኛ ፍቹን ታውቁ ዘንድ አረበኛ ቁርአን ሲሆን በእርግጥ አወረድ ነው እነዚህንና መሰላ እንቀጾቹን ጠለቅ ብለው የተመራመሩ ሙስሊሞች ቅዱስ ቁርአን ጋር ያላቸውን መስተጋበር በማስፋትና የግል አእምሯቸውን በማሰራት ማንም ሊክደው የማይችለውን እጅግ በጣም ታላቅ የሆነ ስልጣኔ አዋቅረዋል ታላቁ አላ ስብን ከ ከአረበኛ ቋንቋ እና ወደ እውቀት ከመገፋፋት መካከል ያለውን ግንኙነት እንዲህ በማለት ገልጾታል አንቀጾቹ የተብራሩ የሆነ መጽሐፍ ነው አረበኛ ቁርአን ሲሆን ለሚያውቁት ህዝቦች እየተብራራ ነው በዚህም አላህ ስብሓን ወተላ የሰው ልጅ እውቀትን እንዲያካብትና በእውቀቱም ተደግፎ ፍሬ ያለአነትን እውነት እንዲያደርግ ገፋፍተዋል በሌላም አንቀጽ እንዲህ ይላል በዚህም ቁርአን ውስጥ በሰዎች ይገሰጹ ዘንድ ከምሳሌ ሁሉ እርግጠ አብራራ ነው መዛባት የሌለበት አረበኛ ቁርአን ሲሆን አብራራ ነው ሊጠነቀቁ ይከጀላልና እኛ ሙስሊሞች ሃይማኖታችንን በትክክል መገንዘብ ህጋቸውን ከፈጣሪያችን አዘ ወጀል ለመጻፍና ከነቢያችን አለይሂ ሰላቱ ሰላም ፈለጎች ለማመንጨት ያረበኛ ቋንቋን ጠለቅብለን ማወቅ የሚያስፈልገ መሆኑን ማንም ሊከደው ከቶ አይችልም ምክንያቱም የሃይማኖት ህጎች ቁልፍ ቋንቋ ነውና አብደላህ ኢብኑ አባስ የተሰኙ የነብዩ ባልደረባ አለይ ሰላቱ ወሰላም ፋጢሩ ሰማዋት አርት። የምትለዋና አንቀጽ ልገነዘብ የቻልኩት ሁለት የአረብ ዘላኖች በአንድ የጉድጓድ ይገባኛል ሲከራከሩ እኔነኝ ኳት አይደለም እኔነኝ ኳት እያሉ ሲከራከሩ ነው ብለዋል ይህም ማለትም ለመጀመሪያ እኔ ነኝ ማለት ነው ይላሉ አንዳንድ የመሰረተ እምነት የህግ ባለሙያዎች ስለ እስልምና እምነት የህግ ተመራማሪነት ተጋሎ ቅድመ መስፈርት የአረበኛ ቋንቋንና ሰዋሰው ምስጢሩን በሚገባ ማወቅ ነው የሚል አቋም ወስደዋል ሐፊዝ ኢብራሂም የተሰኘው ግብፃዊ የግጥም ደራሲ ስለ አረበኛ ቋንቋ ሲገልጽ እንዲህ ይላል ያላም ቃሉንና ይዘቱን በልቤ ያስኩኝ በእሱ ባሉ አንቀጾችና ተግሳጾች ምንም አልተጨነቅሁም ዛሬ አንድን ቁስ በማወደስ እንዴት እጨነቃለሁ እንዲሁም የተፈለሰፉ ነገሮች ስሞችን በማቀናበር እኔ በከርሱ ሉሎች እያታጨቁበት ባህር ነኝ ስላሉኝ ዛጎሎች ሰጣሚን አልጠየቁምን እንዲሁም የአረበኛ ቋንቋና ምስጢሩን አለማወቅ የነባቡን ፍች እና ጥልቅ ይዘቱን አለመረዳትና አለመገንዘብ እንዲሁም ውስጣዊ ፍቹን ምስጢሩን እያለ በውጫዊ ገጽታው ብቻ መመራት ከፍተኛ አደጋ ላይ የሚጥል መሆኑን ማንም ሊገነዘበው ይገባል ወይም ሊክደውም አይችልም በዚህ መልኩ የሚመራ ሰው በሐሰት የሰው ልጅ ደም ማፍሰስ የተፈቀደ ተግባር እስከ ማድረግ ሊደርስ እንደሚችል ምናን ይናገራሉ በመሆኑም የቅዱስ ቁርአንና ነብያዊ ፈለጎችን በተገቢው መልኩ መገንዘብ ከመምናን ግደታዎች አንዱ ነው ይህን ግደታ ለመጋመወጣት ደግሞ የአረበኛን ቋንቋ ጠለቅ ብሎ ማወቅ እንግድ ይላል ቅርሳቸው አላይ ኦመር ብን ልከጣብ እንዲህ ይላሉ አረበኛ ቋንቋን ተማሩ እሱ ከሃይማኖታችሁ ይካተታልና እርሳቸው ቀለታት አንድ ቀን ኢላማን በሚማሩና በብዛት በሚስቱ ሰዎች አጠገባ ሲያልፉ ወቀሳ ሰነዘሩ እነሱም የተማረ ሰዎች ነን አሉ እርሳቸውም እንዲህ አሉ የልሳናችሁ ስህተት ከላማችሁ ስህተት እጅግ ያስቀይማል መሊክ እብን መርዋን የተባሉ ከሊፋ ደግሞ እንዲህ ይላሉ ልሳናችሁን አስተካክሉ አንድ ሰው ችግር አጋጥሞት የጭነት ከብት ወይንም መጎናጸፊያ ሊዋስ ይችላል ነገር ግን ልሳን ሊዋስ ከቶ አይችልም የአንድ ሰው ውበቱ አንደ እነቱ ነው እስጋና ሁሉ ለአለማቱ ጌታ ለአላህ ይገባው የእዝነት ና ሰላም የነቢያችን እና የመልክተኛ መደምደሚያ በመሆኑት በነቢያችን መሐመድ አለ ሰላም ወሰላም በቤተሰቦቻቸው ና በባልደሮቻቸው ይውረድ የቅዱስ ቁርአን ወይንም የቅዱስ ቁርአን ቋንቋ ን ህብረተሰብ ቅርስ ያካተተና ጠብቆ ያቆየ በታሪክም ዘመናት ምርምር የባህል መዋቅራቸውን ያቀፈ እንዲሁም ለህብረተሰቡ አስተሳሰብ ዘላቂነትና ዘላለማዊነት ዋስትና መሆኑ ይገነዘባል ወይም ይታወቃል የአንድ ህዝብ ህልውና ከቋንቋው ጋር የተሳሰረ መሆኑ ይታወቃል የቋንቋቸው ከዚህ ዓለም የተሰወሩ ህዝቦች ሁሉ ከምድረ ገጽ ተወግዳል ወይም በሌላ የማህበረሰብ ስልጣኔ ተውጠዋል ከዚህም አንጻር ለቋንቋ ትኩረት መስጠት ማንነትን ለማስከበር ከሚሰጡ ትኩረቶች አንደኛው ቋንቋ አንድነት መጠናከር ለአለማ ውህደት እንዲሁም ለአስተሳሰብ መጣጣም ዋነኛ መገለጫ ነው እንዲሁም ቋንቋ ለማንኛውም ህዝብ ባህል አብይ የባል ማደር እንደሆነ ይነገራል እኛ በአሁኑ ወቅት ማንነታችን በሌላው ማህበረሰብ ማንነት እንዲዋጥ የሚደረገውን ከፍተኛ ጥረት ለመቋቋም ንቃት እና ጥንካሬ የተቃውሞ ያስፈልገናል ጠራርጎ ለመውሰድ የሚሞክረውን የዚህ አይነቱን አደጋ ለመሞከት ወይንም የሚሰነዘረውን ሞገድ ለመቋቋም የስልጣኔ አቅማችንን ማጠናከር እጅጉን ያስፈልገናል የውም ማንነታችንን ቁልፍ የሆነውን የቅዱስ ቁርአንን ቋንቋ እና ለእሱም ትኩረት በመስጠት እሱንም በማክበር በሱን በመኩራት እሱን ማገልገል ሃይማኖትንና ሀገርን እንደማገልገል ማገልገል መሆኑን በመረጋገጥ ይሆናል ጌታችን ሆይ ግብፅንና ሌሎችንም ን ሀገርን ከመጥፎ ነገር ሁሉ ጠብቅልን አሚን